ለፋሲካ በዓል በስፋት ግልጋሎት ከሚሰጡ የምግብ ግብአት መካከል ቅቤ አንደኛው ነው። ታዲያ ለወትሮ ዋጋው እየጨመረ የመጣው ቅቤ ለዘንድሮ የፋሲካ በዓል የቀረበው ደግሞ ዋጋው በጣም ስለመጨመሩ በሾላ ገበያ ቅቤ ለመግዛት መጥተው ያገኘናቸው በረከት ዳኝና ሌሎችም ሸማቾች ተናግረዋል። ቅቤ ልንገዛ መጥተናል። ኪሎ 800ም አለ 7ም አለ። እኔ ግን ሽታ የለው 600 ነው መረጥኩት። እኔ በሳል ነው ጨምሯል። ከባለፈው አንዱ 200 ብር ጭማሪ አለው። ባለፈው ሲገዛ 400 450 ለዚህ ነበር ጭማሪ አለው። አምናኛ በ250ም ነበረ በ300ም ነበረ። በጣም ርካሽ ነበረ አምና። እንደዚህ በዓል ገና ፋሲካ ሲሆን ነው የሚጨምረው እንጂ ሌላ ጊዜ በ200ም ይገዛል። ዘንድሮ ግን በጣም ጨምሯል። በጣም የ300 የ200 ልዩነት ነው። የዛሬ ግዢ በጣም ኦቨር ነው። በፊት 400 ብር 400 ብር በልጦ ያቅም ነበረ። ዘንድሮ ግን በጣም ኦቨር ነው የሆነብን። 650 ቅቤ ተገዝቶ አይታወቅም። ዘንድሮ ግን በጣም ኑሮብናል። ቅቤ በኪሎ 850 ነው አንደኛ የሚባለው። ለጋ 850 ነው የገዛሁት። ያው ያለው ከጊዜው ከሁኔታው አንጻር ነው። እንደዚህ ገዝቼም አላቀኝ። ያው የኑሮ ውድነቱም ተባብሷል፣ ሁሉም ነገር ጨምሯል። የቅቤ ነጋዴዎች በበኩላቸው ከተለያዩ አካባቢዎች ቅቤውን በውድ ዋጋ በማምጣታቸው ለመወደዱ ምክንያት መሆኑን ይገልጻሉ። ውድ ነው፣ የለም ቅቤ ከቦታው ነው የጠፋው። አተን በግድ ነው ይህንንም ደንበኛ ላለ እንዳንበትን በአቅሙ ለህዝብ ለማገልገል እንጂ ምን ጥቅም ያለው ነገር አይደለም። ዘንድሮ ንግድ ውድ ነው፣ ሁሉ ነገር ከምንጩ ነው መጠየቅ። በጣም ከፍተኛ ጭማሪ አለው። ለምሳሌ ለጋ ቅቤ አምና ለፋሲካ 600 ነበር፣ ዘንድሮ 850 ብር ነው። የ250 ብር ልዩነት አለው። መካከለኛ አምና ሲሸጥ የነበረው 500ና 450 ነበር፣ አሁን 650 ነው። እሱም የ250ና የ150 ብር ልዩነት አለው። በአንጻሩ የቅመማ ቅመም ዋጋ በፊት ከነበረበት ዋጋ ቅናሽ ማሳየቱን ነጋዴዎች ገልጸዋል። ቅመም ርካሽ ነው ዘንድሮ። ለምሳሌ ዘንድሮ ፋሲካ ጥሩ የሚያደርገው የኮረሪማ ቅናሽ ነው። አንድ ኪሎ ኮረሪማ 130 ብር ነው የሚሸጠው። ጥቁር አዝሙድም ከባለፈው አመት ሲሻል ዘንድሮ የተሻለ ነው፣ 250 ብር ነው የሚሸጠው። እነ ነጭ አዝሙድ፣ ኮሰረት፣ የቅመማ ቅመም ዋጋው ጥሩ ነው። የተዘጋጀው ራሱ 25 ግራሙ በ20 ብር ነው የሚሸጠው። ኮረሪማም የቅቤ ቅመሙ በ20 ብር ነው የሚሸጠው፣ የተዘጋጁት ማለት ነው። ኪሎ ኮረሪማ 170 ብር፣ ነጭ አዝሙድ 120 ብር፣ ጥቁር አዝሙድ 280። ህብረተሰቡ በቅቤ ግብይት ወቅት አስፈላጊውን ጥንቃቄ ማድረግ እንዳለበትና ቅቤን ከባዕድ ነገሮች ጋር በመቀላቀል ከሚሸጡ ህገወጥ ነጋዴዎች ሊጠነቀቅ እንደሚገባም አስተያየት ሰጪዎች ተናግረዋል።